በየዕለቱ መለቃቸው የተለያዩ ሶፍትዌር ቱቶሪያሎችና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ ሰብስክራይብ በማድረግ ተከታተሉኝ። ቪዲዮውን ከወደዳችሁት ላይክ ማድረግ፣ ለአስተያየታችሁ ደግሞ ኮመንት መጻፍ እንዳትረሱ። እንኳን ደህና መጣችሁ። አውቶካድ 2018 ቱቶሪያል ላይ ነን። ክፍል 36 ደርሰናል። በዛሬው ክፍል ስለ ላይአውት ነው ማሳያችሁ። ላይአውት ላይ እንዴት ላይአውት ክሬት እንደምናደርግ፣ እንዴት ታይትል ብሎክ ክሬት አድርገን ወደ ላይአውታችን እንደምናስገባ፣ እንዴት ፔጅ ሴታፓችንን የላይአውታችንን ፔጅ ሴታፕ እንደምናስተካክልና እንዴት ቪውፖርት ክሬት እንደምናደርግና ሌት አድርገን እንዴት ክሬት እንደምናደርግ አሳያችኋለሁ። ከዛ በሚቀጥሉት ክፍሎች ደግሞ እንዴት ፕሎት እንደሚደረግ የፕሎት ሴታፑን አሳያችኋለሁ ማለት ነው። መጀመሪያ እዚህ ጋር ኒው ላየር ትሏን ፕላስ ሳይን ክሊክ በማድረግ እንደዚህ አዲስ ላየር ክሬት እናድርግ። ከዛ ክሊክ አድርገነው ዲሊት እናድርገው ቪውፖርቱን፣ ከረንቱን ቪውፖርት ራይት ክሊክ አድርገን ከዛ ሪኔም እንለዋለን። ግራውንድ ፍሎር ብለን እንጽፋለን ማለት ነው። በዚህ መልኩ ላይአውታችንን ክሬት ካደረግን በኋላ ሞዴል ቪው ላይ ገብተን ታይትል ብሎክ ክሬት እናደርጋለን። ታይትል ብሎክ የሚለውን ላየር ውስጥ ታይትል ብሎክ ክሬት እናደርጋለን። ክሊክ አድርገን ሬክታንግል ክሬት እናደርጋለን። ሬክታንግላችንን ስፔሲፋይ እናደርጋለን። ፈርስት ፖይንቱን፣ ሰከንድ ፖይንቱን 420 ኮማ 297 እናለካለን ማለት ነው። 420 በ297 ያደረግንበት ምክንያት የኤ3 ፔፐር ሳይዝ ስለሆነ ነው። ኤ3 ላንድስኬፕ ፔፐር ሳይዝ 420 በ297 ሚሊ ሜትር ስለሆነ ነው ማለት ነው። ከዛ ኢንተር እለዋለሁ። በዚህ መልኩ ሬክታንግል ክሬት ካደረግን በኋላ ታይትል ብሎካችንን ክሬት እናደርጋለን። ይሄ የውስጥ ሳይድ ቦርደሩ ነው። ክሊክ አድርገን ክሊክ እናደርጋትና ኦፍሴት ምትሏል። ከዛ ወደ ውስጥ 15 ብለን ኢንተር እንልና በዚህ ወደ ውስጥ ኦፍሴት እናደርጋለን። እቺ የውስጠኛውንም ደግሞ ክሊክ አድርገን ኦፍሴት እንለውና ከዛ 10 ብለን ለውስጥ እንዲህ ኦፍሴት እናደርጋለን። ከዛ ሁለቱን የውስጠኞቹን ሬክታንግሎች ኤክስፕሎድ የሚለው ኮማንድ ላይ ኤክስፕሎድ እናደርጋቸዋለን። የውስጠኛውን ሬክታንግል ሶስቱን ሳይድ ዲሌት እናደርጋቸዋለን ስለማንፈልጋቸው። የውስጠኛውን ደግሞ ይሄ ቀረው በዚህ በግራ በኩል ያለውን ክሊክ እናደርግና ኦፍሴት እንለዋለን። እዛ 100 እንለውና ኦፍሴት ዲስታንሱን ክሊክ አድርገን ወደ ውስጥ ማለት ነው ክሊክ እናደርጋለን። እቺኛዋን የሁለተኛዋን ማለት ነው የመሃሏን ከስር ያለችውን ክሊክ አድርገን እንዲሁ ኦፍሴት እንለውና 30 እናደርጋለን። ዲስታንሱን ኢንተር ብዬ ወደ ውስጥ ኦፍሴት አደርጋለሁ። ከዛ በኋላ እዚህ ጋር ያለችውን ትሪም ለማድረግ ከስር ያለውን እዚህ ብቻ ለማድረግ ይሄን ላይ ክሊክ አድርግና ትሪም የሚለውን ኮማንድ ነክቼ በዚህ መልኩ ትሪም አደርጋለሁ። እዛ ኢንተር ለውና በዚህ መልኩ አስተካክያለሁ ማለት ነው ታይትል ብሎኬን። አሁን ታይትል ብሎኬን ቀጥታ ወደ ግራውንድ ፍሎር ወደሚለው ላይአውት አስገባዋለሁ። እንዴት ነው ማስገባው? በዚህ መልኩ ሰሌክት ካደረኩ በኋላ በዊንዶ ራይት ክሊክ አድርጌ ክሊፕ ቦርድ የሚል አለ። ክሊፕ ቦርድ የሚለው ላይ ኮፒ ዊዝ ቤዝ ፖይንት የሚለውን ሰሌክት አደርጋለሁ። ከዛ ቤዝ ፖይንቱን ስፔሲፋይ አድርጊ ይለኛል። እቺኛውን ቨርቴክስ ክሊክ አደርጋታለሁ። ከስር ያለችውን ስፔሲፋይ አድርጉት። ግራውንድ ፍሎር የሚለው ላይአውት ውስጥ ገብቼ ራይት ክሊክ አደርግና ክሊፕ ቦርድ የሚለው ውስጥ ገባለሁ። አሁንም ክሊፕ ቦርድ የሚለው ውስጥ ፔስት እለዋለሁ። በዚህ መልኩ ፔስት አደርጋለሁ። ከዛ 0.0 ብዬ ኢንተር እለዋለሁ ማለት ነው። በዚህ መልኩ ያመጣልኛል። ከዛ ይሄንን ፔጅ ሴታፕ ሙሉ ከቨር እንዲያደርገው ላይአውቱ ፔጅ ሴታፕን አስተካክላለሁ ማለት ነው። ፔጅ ሴታፑን እንዴት ነው ማስተካክለው? እንደዚህ ራይት ክሊክ አድርጌ ላይአውቱ ታብ ላይ ፔጅ ሴታፕ ማኔጀር ሚላል እሱን ክሊክ ሳደርገው እዚህ ጋር ፔጅ ሴታፕ ማኔጀር ሚል ይመጣልኛል።
ኒው ክሬት አደርጋለሁ። ኒው ግራውንድ ሴትአፕ እለዋለሁ። ኒው ግራውንድ ሴትአፕ ብዬው ኦኬ ልና እዚህ ጋር ፕሪንተሩ ይመጣልኛል። የዲፎልቱ የአውቶካድ DWF6 የሚለው ስለሆነ እሱን ሰሌክት አደርጋለሁ። ፔፐር ሳይዙን ISO A3 የሚለውን ሁለት ነው ያለው። አንዱ 420 በ292 ላንድስኬፕ፣ ሁለተኛው ደግሞ 297 በ420 ፖርትሬቱ ነው። አሁን ታይትል ብሎኩን እንዳሳያችሁ 420 በ297 ነው ክሬት ያደረግነው። ስለዚህ ላንድስኬፑን 420 በ297 ሚሊ ሜትር የA3 ሳይዝ ላንድስኬፕ ክሬት አደርጋለሁ። ከዛ እዚህ ጋር ፕሎት ኤሪያ የሚለውን ክሊክ አደርግና ኤክስቴንድ እላለሁ፣ ሙሉ በአጠቃላይ ያለውን እንዲያስገባ ማለት ነው። ከዛ ሴንተር ዘ ፕሎት የሚለውን ክሊክ አደርገዋለሁ። በዚህ መልኩ እዚህ ጋር ፕሎት ስታይል የሚለውን ሞኖክሮም የሚለውን ክሊክ አደርጋለሁ። እዚህ ጋር ላንድስኬፕ መሆኑን ቼክ አድርጌ ላንድስኬፕ ነው። ከዛ ኦኬ እለዋለሁ። ከዛ አክቲቬት እንዲሆንልኝ ደብል ክሊክ አደርገዋለሁ ማለት ነው። ኒው ግራውንድ ሴትአፕ በዚህ መልኩ ተስተካክሏል። በዚህ መልኩ ክሬት ያደረኩትን ታይትል ብሎክ ወደዚህ ላይአውት ማምጣት ያለው ማለት ነው። በዚህ መልኩ ካመጣው በኋላ አሁን ደግሞ አዲስ ቪው ፖርት ክሬት አድርጌ ወደ ዚህ ላይአውት አስገባለሁ ማለት ነው። እንዴት ክሬት እንደማድረግ ላሳያችሁ። ላይአውት የሚለው ውስጥ ገባና ሬክታንግል የሚለውን ሰሌክት አድርግና ሬክታንግል የሚለውን ሰሌክት ካደረኩ በኋላ ሞዴል ቪው ውስጥ ገባና ስፔፕል በለውና ሞዴል ቪው ውስጥ ገባለሁ። ሞዴል ቪው ውስጥ ገብቼ እቺ እንዳልታታለሁ። እቺ እንዳልታትና ግራውንድ ፍሎር የሚለው ላይአውት ውስጥ ድጋሚ ገባና ላይአውት የሚለው ውስጥ ገባለሁ። ከዛ ሬክታንግል ክሊክ አድርጌ ቪው ፖርቴ ምን ያክል እንዲሆንልኝ ራሴ እመርጣለሁ ነው። በዚህ መልኩ ቪው ፖርት ክሬት አደረኩ ማለት ነው። እቺን ኤክስቴንት እንድታረግልኝ ኤክስቴንት እንዲሆንልኝ መጀመሪያ ይሄን ፔፐር የሚለውን ወደ ሞዴልነት ቀይራለሁ። ከዛ ይሄ ናቪጌሽን ባር ምናምን ሙሉ እንትኑ ይመጣልኛል የሞዴል እንትኑ። ከዛ እቺን ኤክስቴንት እላታለሁ። በዚህ መልኩ ተስተካክሏል ማለት ነው። ከዛን ወደ ፔፐር ቀይራለሁ ማለት ነው። በዚህ መልኩ አሬንጅ አድርጌያለሁ ማለት ነው። ይሄ ፕሎት ለማድረግ ተዘጋጅቷል ማለት ነው። እዚህ ጋር የሚጻፉትን ጽፋለሁ። ለዛሬ ይሄ ነበር። አመሰግናለሁ። በየዕለቱ መለቃቸው የተለያዩ ሶፍትዌር ቲዩቶሪያሎችና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ ሰብስክራይብ በማድረግ ተከታተሉኝ። ቪዲዮውን ከወደዳችሁት ላይክ ማድረግ፣ ለአስተያየታችሁ ደግሞ ኮመንት መጻፍ እንዳትረሱ።